ሰላም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት FTP ሰርቨርን ተጠቅመን እንዴት ሎካሊ ፋይል ትራንስፈር እንደምናደርግ የማሳያችሁ ይሆናል። እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። FTP ሰርቨርን ሰራው ዲቫይሶቹ በተመሳሳይ ኔትወርክ ኮኔክት መደረግ አለባቸው። ሶ እዚህ በዴስክቶፕ ስክሪን እንደምትመለከቱት እቺኛውን አፕ ከፕሌይ ስቶር ታወርዳላችሁ። ከዛ ስልኮቻችሁን ከኮምፒውተሮቻችሁ ኦር ከላፕቶፖቻችሁ ጋር በሆትስፖት ታገናኛላችሁ ማለት ነው። ስለዚህ እዚህ በስልኬ ላይ ሆትስፖት አበራለሁ ማለት ነው። ሴቲንግ ላይ እንገባለን። ከዛ ኔትወርክ እና ኢንተርኔት ሴቲንግ ውስጥ እንገባለን። ከዛ ሆትስፖት ላይ እንገባለን። ዋይፋይ ሆትስፖትን ባይ ዲፎልት ኦፍ የነበረውን ኦን እናደርገዋለን። እዚህ ጋር ሆትስፖት ኔም የፈለጋችሁትን ስም መስጠት ትችላላችሁ። ከዛ ፓስወርድ ከፈለጋችሁ አሰን ማድረግ ትችላላችሁ። ካልፈለጋችሁ መተው ትችላላችሁ ማለት ነው። ሶ እዚህ ሆትስፖት ኦን አድርገን ጨረስን። ከዛ ወደ ኮምፒውተሮቻችን በመሄድ ከዚህኛው ኔትወርክ ጋር እናገናኘዋለን ማለት ነው። ገብተን ዋይፋይ ኦን እናደርጋለን። ከዛ ይሄ የስልክ ኔትወርክ ነው። ከዚች ኔትወርክ ጋር ኮኔክት አደርጋለን ማለት ነው። እዚህ ጋር እንደምትመለከቱት ስልኬ ከኮምፒውተሬ ጋር ተገናኝቷል ማለት ነው። ከዛ ወደ ስልኮቻችን በመምጣት FTP ሰርቨርን ኦን እናደርጋለን ማለት ነው። ከዛ እዚች ሶስት ዶቷ ላይ በመግባት ስታርት ሰርቨር ታደርጋላችሁ። ስታርት ሰርቨር ስናደርግ FTP ሰርቨር ባይ ዲፎልት IP አድረስ ጀነሬት ያደርግልናል ማለት ነው። ከዛ ወደ ኮምፒውተሮቻችን በመሄድ ዚስ ፒሲ ውስጥ እንገባለን። እዚህ ጋ ዚስ ፒሲ ላይ እንገባለን። ከዛ እዚች ሰርች ቦክሷ ውስጥ FTP ብለን እንጽፋለን ማለት ነው። እዚህ ጋ የምንጽፈው IP በስልኮቻችን ላይ በFTP ሰርቨር ጀነሬት የተደረገውን IP እንጽፋለን። 192.168.43.181 ከዛ ፖርት ነምበሩን እንጽፋለን ማለት ነው። የFTP ሰርቨር ፖርት ነምበር 2121 ከዛ ፕሬስ ኢንተር። እዚህ ጋር እንደምትመለከቱት ስልኬ መጥቶልኛል። ከዛ ወደ ስልኬ ፋይል አስተላልፋለሁ ከኮምፒውተር። እንደዚህ አይነት ኤረር ሲያመጣላችሁ ኦኬ ብላችሁ እዚህ በባዶ ስፔስ ላይ ራይት ክሊክ ታደርጉና ሎጊን አስ ትላላችሁ። ሎጊን አስ ዩዘር ኔም አድሚን ብላችሁ ትጽፋላችሁ። አድሚን ከዛ ፓስወርድ 1-8 ትጽፋላችሁ ማለት ነው። ከዛ ሎጊን እናደርጋለን። ሎጊን ስለዚህ አሁን ማስተላለፍ እችላለሁ ማለት ነው። እዚህ ጋር እንደምትመለከቱት ከኮምፒውተር ወደ ስልኬ ፋይል አስተላልፍ ያለው ማለት ነው። ሶ ከስልኬ ወደ ኮምፒውተር ለማስተላለፍ ያው ይሄኛውን ፋይል ድራግ እናደርጋለን። ያው ውድ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ላይክ፣ ኮመንት እንዲሁም ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆናችሁን እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።